ተኸዙኒ ኢለል ጀና፣ ወደ ጀነት ነው የምትወስዱኝ፣ ወደ ጀሃነም አልሄድም በላቸው አሉት። ይሄ ልጅ ደነገጠ። ወቃለ ያ ኢማም ኢነሁም መእሙሩን፣ እነሱ መች አላህ ካዘዛቸው ይወጣሉ ሸኻችን አላቸው። ምን አላህ ስብሓነ ወተዓላ ቁርአን ላይ እንዳለው አለይሃ መላኢከቱን፣ ጀሃነም ላይ መላኢኮች አሉ አለ። ጊላዙን ሽዳድ፣ ጊላዙን ፊል አኽላቅ፣ ጊላዝ ልበ ደረቅ ናቸው፣ ማያዝኑ ጨካኞች ናቸው። ሽዳዱን ፊል ኽልቃ አፈጣጠራቸው ኩንሳቱን አኩያ ጠንካራዎች ናቸው። ሽዳድ ማለት ላ ያዕሱነ ላሃ ማ አመረሁም ወየፍዓሉነ ማ ዩእመሩን፣ አላህ ያዘዛቸውን ይሰራሉ፣ ያዘዛቸውን ትእዛዝ አይነቅፉትም። ኃይለኛ ልበ ደረቅ መናጢ መላኢኮች አሉ። የጥንካሬው ሽዳድ ነው ያለው አላህ። ነቢዩ ስ ላ ሰለም ሐዲት ላይ እንደሚናገሩት አንድ መላኢካ ይላሉ፣ የጀሃነም መላኢካ ሰባ ሺህ ሰው የሰባ ሺህ ሰው ጭንቅላት ይዞ ነው አንድ የጀሃነም ውስጥ የሚወጡ። አላህ ይጠብቀን። አላሁማ አዒዝና ሚነናር፣ አላሁማ አዕቲቅ ሪካበና ሚነናር። ጌታችን ከጀሃነም ጠብቀን። አላሁማ አሚን። አንድ መላኢካ ሰባ ሺህ ራስ ይዞ ይወረውራል ወደ ጀሃነም። ከእነዚህ መላኢኮች መጥተው ወደ ጀሃነም ሊወስዱ ሲል ወደ ጀነቱ ሰዱ በላቸዋ አሉት። ቃለ ያ ኢማም ኢነሁም መእሙሩን፣ እነሱ እኮ ታዛዥ ናቸው አለ። ከዛም ሸኹ አምስቱን ምክር ጠቅልላ አረጉና ቃለ ሱብሓነላህ አላ አርዲ፣ እሱ መሬት አላህ መሬት ላይ ተቀምጠ ተእኩሉ ሚን ርዝቅህ፣ የእሱ ሲሳይ ርዝቅ እየበላ ወሁወ የራክ፣ አላህ እያየህ የእቲከ ልመውቱ ላ ተስተቲኡ አንተሩደሁ መሲሩከ ኢለናር፣ ሞት ቢመጣ በመመለሳችን መጨረሻ ደግሞ ጀሃነም እሳት የሆንክ ወፈከይፈ ተዕሲ፣ አላህ እንዴት ታመጸዋለህ? ልጁ ደነገጠ። አላህ ላለማመፅ ወስኖ ከሸኹ ወጣ። እንዲህ አይነት ደጋግ አባቶች ልጆቻቸውን ደረሶቻቸውን አላህን በመፍራት ነበር ወስያ አደራ የሚሰጡት። ሙራከብ፣ አላህ ያየኛል በል፣ አላህ የራክ፣ አላህ የጠሊዑ ዓለይክ፣ ይከታተላል አላህ ስብሓነሁ ወተዓላ። ሁላችን ይህን አይናችን ላይ እናድር። ወንጀል ሳስብ የማን ሪዝክ ነው የምበላው? ማን ግዛት ላይ ነው ያለሁት? አላህ እያየኝ አይደለም? ከነ ወንጀልስ ሞት ቢመጣብኝ መጨረሻ የጀሃነም። አላ አተቂላህ፣ አላህን አልፈራም እንዴ? ይህም ማለት አለ ሙራቀባ፣ አላህ ያየኛል ብለህ ማሰብ ወደ ተቅዋ ይመርሃል። እንዲህ ነበሩ የድሮ ደጋግ ሼኾች። አንድ ትልቅ ሚን ዑለማ ሀዚህ ልኡማ፣ አንድ ትልቅ ዓሊም ደረሶቻቸውን ሙራቀባ ሊያስተምሯቸው ፈለጉ። አላህ ያየኛል የሚለውን ስሜት ውስጣቸው እንዲያሳድሩ ስለፈለጉ የተለያየ አሳይመንት፣ የተለያየ ስራ ሰጧቸው። ምን አሏቸው? ለሁሉም አንዳንድ ደሮ ሰጧቸውና ማንም ከማያያችሁ ቦታ ሂዳችሁ አርዳችኋቸው ነው አሏቸው። እነዚህ ተማሪዎች ያው የእሳቸው ቂራአት የሚቀሩ ናቸው። ደሮውን ያዘና አንዱ በዋሻው ይገባል፣ አንዱ በህንፃው ስር ይገባል፣ አንዱ በጨለማ ውስጥ ይገባል። ብቻ ሁሉም ሄዱና አርደው ይችን ደሮ ይዘው ሲመጡ አንዱ ግን አላረዳትም ነበር ይችን ደሮ። ከዛ ሁሎችን ማዩና ሲያዩት አንዱ አላረደም። ሸኹ ደነገጡ። ያ ጉላም ማቢክ፣ ምን ነካ? ለምን ያላረድክ አለው። ካለ ያ ሸይኽ፣ ሁሉንም ቦታ ፈለግኩት፣ ጨለማ ውስጥ ገባው፣ ድንጋይ ስር ገባው፣ ህንፃው ስር ገባው፣ ሁሉንም ቤትም ቆለፍኩ፣ አልጋ ስርም ገባው፣ ሁሉም ቦታ ላይ ግን አላህ ያየኝ ነበር። እርስዎ ደግሞ ያሉኝ ትእዛዜ ሰጥቶና ማንም ከማያይህ ቦታ ብላችሁ፣ ግን አላህ ያየኛል ሁሉም ቦታ ብገባ፣ የቱኝ ልረደው ብዬ ነው ይዣት የመጣዋል። ሸኹ ወቃል፣ አንተ ነህ ትክክለው መልሱን ያገኘህ ማለት። አላህ የራህክ፣ አላህ ያያሃል፣ አላህ የምትሰራውን ይከታተልሃል። ልክ እንደዚሁም ነቢዩላህ ሉክማን ለልጃቸው ቁርአን ላይ ምን ሲሉ ወስያ ይሰጣሉ? ያ ቡነየ፣ አንተ ልጄ፣ ኢነሃ ኢንተኩል ሚስቃለ ሐበቴን ምን ኸርደሌን፣ ከትንሽ ስንዴ ፍሬ እንኳን ምታሃል የጤፍ ፍሬ የምታል ክብደት ያላት ስራ ብትሆን ፈተኩን ፊ ሰክረትን አው ፊ ሰማዋት አው ፊ ልአርድ የእቲ ቢሃ አላህ፣ ይችን ወንጀል ከቋጠኝም ስር ሆነ ስራው፣ ከሰማይም ከመሬት ቤትም ገብተ ስራው አላህ ያመጣታል። ኢነ አላህ ለጢፉን ከቢር፣ አላህ ለጢፍ አዛኝ ከቢር የውስጥ አዋቂ። ከአላህ ይተ ምንም አታመልጥ። ቤትም ያዕለሙ ወማ ትኽፊ ሱዱር፣ አላህ ስብሓነ ወተዓላ ከዳተኛ አይን ያውቃታል። ወማ ትኽፊ ሱዱር፣ ልቦች የደበቁትን። አንተ ጓደኞች ጋር የሄድክ መንገድ ላይ ሰርቀህ አንዲት ሐላል ያልሆነችልን ሴት ስታይ በአይን ሰርቀህ ስትመለስ ማንም አላየህም።
ለአንተ እንኳ ራሱ እንቅስቃሴው ትንሽ ነው። አላህ ግን ያቃተል ኻኢነተል አዕዩን ችን ከዳተኛ ይህን